ጓደኞቼ እንደምን አላችሁ? እንኳን ለትንሳኤ በሰላም አደረሳችሁ። ትንሳኤ በዓል እንግዲህ በሰላም እንዳለፈላችሁ እርግጠኛ ነኝ። እኔ ስራ ላይ ስለነበርኩኝ እንግዲህ ወደ ዛሬ ነው በደንብ ያከበርኩት ትንሳኤ። እንደዚህ ባበሻ ቀሚስ ድምቅ ብዬ ነው እንግዲህ የዋልኩት። ዩቲዩብ ላይ ጠፍቻለሁ፣ እውነት ነው። ዩቲዩብ ላይ ብዙ ሰውን ጋር ላይ ደግሞ ብዙ የመስራት ሞራሌ ደግሞ ትንሽ ድክም ብሏል። የማየው ነገር ረበሽ ነው። እንግዲህ ሰው ልጅ የተለያየ ተፈጥሮ ነው ያለው። አንዳንዱ ሰው ግድ የለውም፣ የራሱ ቤት ከሞላ የራሱ ኑሮ ከተመቻቸ ስለሌላው ሰው ግድ የለውም። እኔ ደግሞ የማየው ነገር ትንሽ ባዘር የሚያደርገኝ ሰው ነኝ። ሞራሌ ሁሉ በአንዴ ሽክ ብሎ የሚጠፋ አይነት ሰው ነኝ። ስለዚህ ብዙ ጊዜ የሞት የለቅሶ የሀዘን ነገር ሲሆን በቃ መስራት ሞራሌም ጠፋ። ቲክታክ ላይ ብቅ ጥልቅ እላለሁኝ። እሱም ግን አሁን በቅርብ ጊዜ ስፔሻሊ በጾም በጸሎተ ማማት በገባ ጊዜ መስራት ራሱ አልፈለኩም። ምክንያቱም የዝምታ ጊዜ፣ የጸሎት ጊዜ፣ እግዚአብሔር አምላክ እንደሚለው ዝም ማለት ጊዜ፣ ወደ እሱ ብቻ የመመልከቻ ጊዜ ስለነበረ እሱን በዝምታ ለማለፍ አስቤያለሁ። እነሆ ትንሳኤ ነው። ትንሳኤ እንግዲህ ተስፋ ነው። ትንሳኤ እንግዲህ መነሳት ነው። ትንሳኤ እንግዲህ መቆም ነው። ትንሳኤ እንግዲህ ሁሉ ነገር እንደ አዲስ መጀመር ነው እና ለትንሳኤ ከዚህ በኋላ ምንድን ነው የምናደርገው? አዲስ ነገር፣ አዲስ ረጅል ለመምጣት አስቤያለሁ። እግዚአብሔር አምላክ እንደፈቀደ እግዚአብሔር አምላክ ጤና ይስጠን፣ እድሜ ይስጠን እላለሁ። አሁንም በድጋሚ እንኳን አደረሳችሁ። ዛሬ እጅግ በጣም ደስ ብሎኛል። እጅግ የምወዳቸው እጅግ በበጎ ነገራቸው የማውቃቸው ሁለት ሰዎች ተሞሽረዋል። ያዩና ሪችን እንግዲህ ብዙ ሰዎች ሪችን ታውቋት ይመስለኛል። በብዛት ዩቲዩበሮች ዩቱብ ላይ የሄደች አስተያየት ትሰጣለች። ቅን ሰው ነች። በጣም ልበ ቅን ልበ ወርቅ ነች ሪች። ሪችና ደግሞ ሌላው ቅን ልብ ደግሞ ልበ ወርቁ ደግሞ ያዩ ዛሬ ተጣምረዋል። እጅግ በጣም ደስ ይላል። ደስ የሚል ነገር ስላየሁኝ ነው ዛሬ እንግዲህ በደስታ የመጣሁትና ትዳራችሁ ይባረክ፣ የአብርሃም የሳራ ያድርገው፣ የቤታችሁ በረከት ይግባ፣ ሰላም ይግባ። ከዚህ የበለጠ ደግሞ በጋራ ሆናችሁ ብዙ መልካም ነገር እንደምትሰሩ ተስፋ አለኝ። እግዚአብሔር አምላክ እድሜያችሁን ትዳራችሁን ይባርክ እላለሁኝ። በነገራችን ላይ እባካችሁ በመላው ዓለም የምትገኙ ህዝቦች ወደ ኢትዮጵያ በምትደውሉ ጊዜ ለቤተሰቦቻችሁ በጣም እየደጋገማችሁ መናገር ያለባችሁን ነገር እንዳትረሱ። ኮቪድ በጣም ብዙ ሰዎችን እየገደለ ነው። ከትናንት በስቲያ አንድም አቃት ህንድ እጅግ በጣም አዝና ቤተሰቦቿ በኮቪድ ምክንያት እንዳጣች ነገረች። ህንድ ሀገር ሊቆጣጠሩት ከሚችሉት በላይ ኮቪድ እየተስፋፋ ነው። ባካችሁ ለኢትዮጵያ ስትደውሉ ወይ ደግሞ ኢትዮጵያ ሆናችሁ ይህን የምትመለከቱ ባካችሁ በጣም ጥንቃቄ አድርጉ። እንደው ማስክ የመግዛቱ እንኳን አቅም ባይኖራችሁ በምትለብሱት አንገል ልብስና ነጠላ እየሸፈናችሁ አፋችሁን ተከላከሉ። ገበያ ስትሄዱ፣ ቤተክርስቲያን ስትሄዱ ራሳችሁን ጠብቁ ባካችሁ። ኮቪድ በጣም ገዳይ እና እጅግ የመረረ ቅጣት እያደረሰ ነው። ህንድ ላይ የሆነው ነገር ሀገራችን ላይ እንዳይሆን ደግሞ ሁላችንም እንጸልይ። ሀገራችን ህዝብ በጦርነት በረሃብ፣ አሁን ደግሞ ከእንደገና ደግሞ በኮቪድ በጣም ብዙ ችግር ውስጥ እንዳይገባ እባካችሁ ሰብሰብ ብለን በህብረት ሆነን እንጸልይ። እግዚአብሔር አምላክ ለሀገራችን ሰላም ያምጣ። ከዚህ በኋላ ያለውን ፎቶ እንግዲህ ጋብዛችኋለሁ። እጅግ በጣም ደስ ብሎኛል ሬችዬ፣ ያዩ በጣም ደስ ብሎኛል። እግዚአብሔር አምላክ አሁንም ደግሜ እላለሁ ትዳራችሁን ይባርክ። ሰላም ሁኑልኝ። ሁለት ነገር ቀንን ያበላሽባል፣ ስለ ትናንት ማሰብና ከሰው ጋር ውድድር። ሁለት ነገር ቀንን ያስተካክላል፣ ያለህን ማመስገንና ዛሬ መኖር። የተባረከ ቀን ተመኘውላችሁ። አላወቁ አለቁ እነ ልክ ያውቁ ስምሽን የናቁ ከትቢያ ወደቁ ተኝተው መሽነቁ አወጦብየዋ በስምሽ ዳንኩልሽ ክብርን ለበስኩልሽ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እንደው አንድ ጥያቄ አለች። እንደው በተለይ ለአረብ ሀገር ላሉ ወቶች ለዚህ ለምን የሚሰረደቡ ለጨዋዎቹ ወቶች አይደለም ለሚሰረደቡ እንዲሁ በምን ሰዓት እንዲሁ ሰዓቱ እንዴ በቅቷችሁ ነው ለመሰዳደቢያ ጊዜ የተረፋችሁ? ማለት ስራው ብዙ ነው መቼም። የአረብ ሀገርን እኔ ሰው አውርቶልኝ እራሴ አውቀዋለሁ። አረብ ሀገርን ቢወጥ እኔ በደንብ አውቀዋለሁ፣ ኖሬ አውቃለሁ። እና እንዲሁ እንዴት በቅቷችሁ ነው ማለት ነው? ወይስ እንደው በትርፍ መተኛታችሁን ትታችሁ የምትሰዳደቡት? ቲክቶክ ላይም እንዲሁ ላይ ሁሉ ቦታ ላይ ትታያላችሁ ስትሰዳደቡ። ሁላችሁ ማለላችሁ አሉ እነዚህ ዋልጌ እንክርዳድ የሆኑ እና እባካችሁ ራሳችሁ ለውጡ። የምትሰዳደቡበትን ጊዜ ራሳችሁ ዲቨሎፕ አድርጎ አስተምሮ ራሳችሁ
ጎበዝ ሁኑ ሁሌ ሰው ቤት አይኖር ሁሌ ዝቅ ተብሎ አይኖር ከፍ ለማለት ራስ